በዱርጂ ልዩ ወረዳ ሶያማ ከተማ የከተማ አስተዳደርነት ዕውቅና የመጀመሪያ ደረጃ ሆስፒታልና የእንስሳት መሸጫ ገበያ ማዕከል የደቡብ ክልል ምክትል ርዕሰ መስተዳድርና የከተማ ልማት ኮንስትራክሽን ቢሮ ኃላፊ አቶ ተስፋዬ ገዙ ጨምሮ የተለያዩ የዞን አስተዳዳሪዎች እንዲሁም የቢሮ ኃላፊዎች በተገኙበት የዕውቅናና የምርቃት መርሃ ግብር ተካሂዷል። የልዩ ወረዳው ህዝብ የመሰረተ ልማት ጥያቄዎች ደረጃ በደረጃ ለመመለስ በመሰራት ላይ መሆኑን የገለጹት የደቡብ ክልል ምክትል ርዕሰ መስተዳድርና የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ተስፋዬ ገዙ ከባለፉት ዓመታት ጀምሮ የፕሮጀክት አፈጻጸም እያደገ መምጣቱን ጠቅሰው በክልሉ የተሻለ የፕሮጀክት አፈጻጸም እየተመዘገበ መሆኑን ተናግረዋል። ህዝቡን ተደራሽ የሚያደርጉ የልማት እቅዶችን ይዞ ለመከወን ያው ይንቀሳቀሳል። እነዚህ እቅዶች በጊዜ ሲጠናቀቁና ህዝቡን ተጠቃሚ ሲያደርጉ ከማየት በላይ የሚያስደስት ነገር የለም። ይሁንና ዛሬ ያየናቸው ረጅም እድሜ ያስቆጠሩ ፕሮጀክቶች እንዲጠናቀቁ የነበርንበትን ሁኔታ ገምግመን ምንድነው እንደዚህ እንድንሆን ያደረጉ ብለን ለይተን ፕሮጀክቶች ተጀምሮ የሚቆሙበት ባህል እየሆነ የመጣውን ሁኔታ ለመቀየር የቅርብ ክትትልና ድጋፍ በማድረጋችን ለምረቃ በቅቷል። ይሄ አካባቢ ቀጠናው ጠንካራ ህዝቦች፣ ታታሪ ህዝቦች የሚኖሩበት ያልተመቻቸውን ሁኔታ ምቹ ለማድረግ የሚጥሩ ሌት ተቀን የሚተጉ ህዝቦች ያሉበት አካባቢ ነው። ህዝብ ይህን ሁሉ ተቋቁሞ ተረጋግቶ ሰፋፊ ደግሞ ቅድም አስተዳዳሪያችን ያነሱ ጥያቄዎች እያሉ ተረጋግቶ ይህን ሁኔታ ለማለፍ እያደረገ ያለው የህዝቡ እሴት፣ የወጣቶቹ፣ የአርሶ አደሮቹ፣ አጠቃላይ የቡርጂ ህዝብ እያደረገ ያለው አስተዋጽኦ ትልቅ ክብርና ምስጋና የሚገባው ነው። ለቡርጂ ህዝብ የዘመናት የሆስፒታል ጥያቄው ተመልሶለታል ያሉት ደግሞ የልዩ ወረዳው አስተዳዳሪ አቶ ማሬ አለማየሁ ናቸው። እንደ ሀገር በተያዘው አቋም እኛም እድለኛ ሆነን ፕሮጀክት ቆሞ ከነበረበት ተጀምሮ በአጭር ጊዜ ውስጥ አሁን እንደምትመለከቱት እጅግ በጣም የሚያምር ህንጻ ተገንብቶልናል ማለት ነው። ይሄ ሆስፒታል የተሻለ ሆስፒታል ሆኖ ለኛም ለአጎራባች ህዝብም የተሻለ አገልግሎት የሚሰጥ ሆስፒታል እንደሚሆን እንተማመናለን። የሶያማ የመጀመሪያ ደረጃ ሆስፒታል ተገቢውን አገልግሎት እንዲሰጥ ድጋፍና ክትትል እንደሚደረግለት የክልሉ ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ ተናግረው ሆስፒታሉ የህፃናትና የእናቶችን ሞት ለመቀነስ ትልቅ ሚና እንዳለው ተናግረዋል። ከኬሌ ሆስፒታል፣ ከካራት ሆስፒታል በተለይ ደግሞ ከአርባ ምንጭ አጠቃላይ ሆስፒታል ጋር በቅንጅት የሚሰራ ከሆነ የሪፈራል ትስስሩን የሚያጠናክር ከሆነ የእናቶችም የህፃናትም ሞት በከፍተኛ ሁኔታ ሊቀንስ ይችላል። በዚህም ትልቅ ተስፋ አደርጋለሁ። የክልሉ መንግስት የአካባቢውን ሰላም መጠበቅ ላይ ትኩረት አድርጎ ይሰራል ተብሏል። የሶያማ ከተማ ነዋሪዎችም ለሰላም ዘብ መቆም እንዳለባቸውም ተውስቷል። አንድን ከተማ እውነት ለመናገር በዛ ደረጃ በከተማ አስተዳደር እንድመራ ማድረግ ማለት ያን አካባቢ በዓለም አቀፍ ደረጃ የሀገሪቱ የከተማ ልማት ፖሊሲ በሚፈቅደው መልኩ ያን ከተማ በዛ ደረጃ መፈረጅ ማለት በሀገር አቀፍ ደረጃ ማስተዋወቅ ማለት ነው፣ በመጀመሪያ ደረጃ ማለት ነው። ስለዚህ በቀጣይ ይሄ ከተማ በሚከተሉ ጉዳዮች ላይ ትኩረት አድርጎ መስራት ያስፈልጋል። አንደኛው ሰላም፣ የሶያማ ከተማ ሰላም ጉዳይ የሁሉም ነገር መጀመሪያ ተደርጎ ሊሰራ ይገባል። ዛሬ እኛ እዚህ የተገኘነው ሰላም ስላለ ነው። ከኬንያ የመጡ ወንድሞቻችን የመጡት ሰላም ስለሆናችሁ ነው። አሁን ከተማችሁ በፍርድ ሶስት ደረጃ ነው የተፈረጀችው። ዛሬ የምንሰጠው ሰርተፍኬት ሶያማ ከተማ የከተማ አስተዳደርነት እውቅና በማግኘቱ መደሰታቸውን የልዩ ወረዳው አስተዳዳሪ ተናግረው ለከተማዋ እድገት አስተዋጽኦ ትልቅ ሚና እንደሚኖረውም ተናግረዋል። መቼ ይሁን የሶያማ ከተማ ፈርጇን አሻሽላ ከተማ አስተዳደር የምትሆነው ብላችሁ በተስፋና በምኞት ቆይታችሁ በትዕግስት ለዛሬ ለምረቃትና ለማብሰሪያ ስለበቃችሁ የተወደዳችሁ ህዝባችን እንኳን ደስ አላችሁ። ለዚህም ህዝባችን በፓርቲያችንና በመንግስታችን አቋሞች ላይ
يسألنا إمنات إنديز إدلي من فترة بات مهنونو كتماو ودى فرج سوس مادغو مدسة اچون يعني غرناچو بمراغبو لاي تساتافيوش نغرونال اندهجنا عدسو اندهتو ولدن نوائيانو راساچن بغل بچاس ببرجيزي بزوغزة ستبك اينا بره سرغين كستاسي منغستاچن بطام بطام ارغنو بيزو سمنا مساقنا وسبتالي بماتات اناتوش جاكلايس اناتوش بزو موتو بنا بزو تجاقرنا زارغين داقم اندهتو ولدني دي سلمتايين በጣም ደስ ብሎኛል በጣም ተደራራቢ ደስታ ነው የሚሰማኝ ዛሬ ለኛ ለቡርጆች ዛሬ ለየት ያለች ቀነች አንደኛ ሆስፒታል ዌይፋይ ተከፈተበት ከቡርጆች ያሉትም ጥያቄያቸው የነበረበት ዛሬ ግን ጥያቄው የተመለሰበት ስለሆነ በጣም ደስታ ተሰምቶኛል